በጌታ በኢየሱስ ስም ፕሮግራሙን እንጀምራለን። አቃቆፍታ ኢየሱስን ሰገንታ የገላ ካላችሁበት ስፍራ ወንድሞቻችንና እህቶቻችን የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ዶጅርተነቴ ኦቦሎኒ ኦቦሌሲ ኦቦሌቲኒ ነጋን ክርስቶስ ኢየሱስ እንደ ከሰንዱቃቶ ዛሬ እግዚአብሔር ወዶና ፈቅዶ አረዋቀዮ ፈዴ ጃለቴ ከአንድ ስፍራ የእግዚአብሔርን ቃል እናያለን። እዶ ተቆርጥ ይዋቀዩ ኒላላ አሁን እንድትገቡ እናሳስባችኋለን። አማ ከሰንታኒ ቢሲን ያደች የእግዚአብሔር ቃል ከሁሉ በላይ ነው። ቢዋቀዩ ራሁንዱ መራ ኦዲዳ ሁልጊዜ እግዚአብሔር በቃሉ አዲስ ነገርን ያደርጋል። የራሁንዱ ማ ዋቀዩ ድብ ሳቲን ዋን ሐራጉዳ የእግዚአብሔርን ቃል በጊዜና ባለጊዜ የምንሰማበት ነው። ድብ ዋቀዩ ይሮትስ ይሮ ማለት ስከናገኙዳ ሁልጊዜ እግዚአብሔር ያስፈልገናል። የራሁንዱ ማ ጋዋቀዩን ባርባችሳ ሰው በእንጀራ ብቻ አይኖርም ይላል። ድቤ ዋቀዮ ራነምኒ ቡድን ርዋን ጅራት ጅራ እግዚአብሔር ቃል በሚወጣው ቃል ጭምር ነው ይላል። ድቤ አፋ ዋቀዮ ራ በይ ደበለቴ ትጅራ ስለዚህ ናብስ አይቋረጥም ማለት ነው። ገርገርን ጭቶቾ ሁልጊዜ የእግዚአብሔርን ቃል በግላችን እናነባለን። የሮንዱ ማ ድቤ ዋቀዮ ከጥንፋ ከኘት ሲኖ ድቤ ፈና በተለ መንገድ እንሰማለን። ከራዳ ጋራ ስንደገኛ ምክንያቱም የእግዚአብሔር ቃል ሰባ ምን ይሳል ቢዋቀዮ እግዚአብሔር ማንንም በሌላ ምናገራ ይላል። ዋቀዮ ከራ አዳግራን እንዲበታ ይችላል። ሰው ግን አስተውል ብላል ምን ይነገሩን ወጥዋዳ ቃሉ እንደዚህ በጥሬ ቃሉ ተስፋል እንደዚህ ድቢ ዋቀዮ ከነቲ በሬ ከመይ ንጅራ ይቻ ስለዚህ ሁልጊዜ የእግዚአብሔር ቃል ስንነገረን ጋ የሮንዱ ማ ድቢ ዋቀዮ ሮኑ ድበቱ ሁልጊዜ ልባችን መዘጋጀት ያስፈልጋል። የሮንዱ ማ ለጴ ገኘ ቆጴሱ ቃ የልብ መዘጋጀት ከሰው ነው ይላል። ለብ ቆጳው ሚ ለጴላ ነሞ ቡኬ ለጀ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ዴቪንገር ዋቀዮ ቡኬ ለጀ ስለዚህ አሁን ጸልየን ቀጥታ ወደ ቃሉ እንሄዳለን። ካናፊስ አማካዳኔ ትገረድብ ዋቀዮ ደ አሜን አሜን። የገባችሁ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ወር ሴንተን ነጋን ክርስቶስ ኢየሱስ እንደከይ ሰንዱቃታው እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። ከዋቀየ አባከኛ ገለኒ ሲፋታ ያስተምራቸው ዘንድ መልካም መንፈስ ሰጣቸው ተብሎ እንደተጻፈ አከ ኢሳን ፐርሲሱ ፈቆር ጋር ኢሳን ይገኝ ይችላል። ይከበል የሚያስተምረን መልካም መንፈስ ያን ይሰጠን። እንኒኑ ፐርሲሱ ፈቆር ገን ጋር እንፋከና አባከ እግዚአብሔር ሆይ ክብሬን አሳየን። ዋቀየ ጎፍታው ልፈነከን ትአገርሲ ይህንን ቃል የሚሰሙ ሰዎች የተባረኩ ይሁን። ንሞኒ ሰገደካን አጋሁን ዲካን ይፈዋናታ ቃልን ተርትርልን ቢገኑ ፈክ የሰው ልጅን ልብ ሚዝ ክፉ በኢየሱስ ስም መታ። ለጴነ ሞታ እንቀወጅ እንዲናን ቀወመያታ የትኛው ማለት የጨለማ አሰራርን በኢየሱስ ስም እንቃወማለን። ከካሚሌ ካንተ ወጅ እንዱከና አዳማ ቃይስን ቲሞርሜና ከሩቅና ቅርብ ሆኖ ቅዱሳንን የሚገዳደር በኢየሱስ ስም መታ። ፋጎዳራ ይወራከን ቁልቁሎታ ሞሩ መቃ ኢየሱስን ካናሚያ ቃልን እንዳይሰሙ የሚከላከል በኢየሱስ ስም መታ። ዱቴኬ አከን አገኘ ካንሳን ሞርሙ ካንራሩ ቁታሜ ሀታው የእግዚአብሔር ቃል እንድነጥር የሚያደርክፉ በኢየሱስ ስም መታ። ድቢን ዋቅ ኬ ገረና ሞታ ከንሴን ጋንጎሎ መቃ ኢየሱስን ካርኩታ አንተ ብቻ በኢየሱስ ስም ለፍ አቲ ድዋን ጎፍታ መቃ ኢየሱስ ይት እንደበር በድንቅና በታምራት በኢየሱስ ስም ለፍ ድንቅ ጌት እንደበር ፈጥ የሰዎች ቀንበረ ተሰበረ ይሁን። ዋንጆነ ሞታ ዳ ካንጫቤ ሀታው ይህንን ቃል የምሰሙ ሁሉ ቀንበራቸው ተሰበረ ይሁን። ነሞኒ ሰገሌ ከረዳጋ ወንድ ዋጆን ሳኔ ራሃ እስራታቸው በኢየሱስ ስም ይበጠስ። ኢዳን ሳኔ ዳ ከንራጅ እንቆቅልሻቸው ይፈታ። ቦይን ሳኔ ለ ከኔ ከመያታው የነፍሳቸው እንቆቅልሽ በኢየሱስ ስም ይፈታ። ኢቦል ቦይ ሳኔ ዳ ከኔ ከመያታው የትዳራቸው እንቆቅልሽ በኢየሱስ ስም ይፈታ። ቦንጋይ ለ ሳኔ ለ ከኔ ከመያታው የጤንነታቸው እንቆቅልሽ በኢየሱስ ስም ይፈታ። ኢቦን ቆ ሳኔ ለ ከኔ ከመያታው የስራቸው እንቆቅልሽ በኢየሱስ ስም ይፈታ። ኢቦኖጂ ሳኔ ለ ከኔ ከመያታው የነገሮቻቸው እንቆቅልሽ ሁሉ ይፈታ። ወንቶት ዛኔ ወንድምቱ ይቦን ዛኔ ከኔ የተዘጋ በር በኢየሱስ ስም ይከፈትላቸው። ወንድ ሳንጀላጭ ፈመሌ ከን በነሜ ፋታው የታሰረ ነገራቸው በኢየሱስ ስም ይፈታ። ወንድ ሳንድራ አይደም መቃ ኢየሱስ ሲቲን ምርኳቸው በኢየሱስ ስም ይመለስ። ቦጁን ሳኔ መቃ ኢየሱስ ሲን ታሪካቸው በኢየሱስ ስም ይቀየር። ሰናን ሳኔ መቃ ኢየሱስ ሲን ገደራ ማያ ይንን ስለምታረግ ተመስገን። ካናውንዳው አንጎት ፍገለንስ መንግስት ይባረክ። ወጥማንከ አይበፈው ዙፋኔ ይባረክ። ሰንኪ አይብ በኢየሱስ ክርስቶስ ጌታ ስም መቃ ጎፍታ ገኛ ኢየሱስ ሲቲን አሜን አሜን። ዛሬ እግዚአብሔርን ቃል የምናየው አረዱብዮ አቀዮ ከነውት ይላሉ። እንደተጠቀሰው አቁመርበታም የሉቃስ ወንጌል ምዕራፍ 5 ምዕራፍ 5 ከቁጥር 17 እስከ 26 ያለውን ነው። ወንጌለ ሉቃስ በቆናሽን
ለቆብሳ ቁጥር 4 አንጋ ደምጃት ሳይጆቲ አለ በጌታ በኢየሱስ ማነባሉ መጀመሪያ አቃ ጎፍታ የሲን ጀልቀበትን እንድብሳ ሉቃስ ሉክ ቻፕተር 5 ቨርስ 17 ትሩ 26 ሉቃስ 5 ምዕራፍ 10 ምዕራፍ 5 17 እስከ 26 አንድ ቀንም ያስተምር ነበር ከገሊላና ከይሁዳ መንደሮችም ሁሉ ከኢየሩሳሌምም መጥቶ የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር እርሱም እንዲፈውስ የጌታ ኃይል ሆነለት እነሆም አንድ ሽባ በአልጋ ተሸክሞ አመጡ አግብተውም በፊቱ ሊያኖሩት ይሹ ነበር ስለ ሕዝቡም ብዛት እንዴት አድርገው እንዲያገቡት ሲያቅታቸው ወደ ሰገነቱ ወጡ የጣራውንም ጡብ አሳልፈው በመካከል በኢየሱስ ፊት ከነአልጋው አወረዱት እምነታቸውንም አይቶ አንተ ሰው አጥያቲ ተሰረየልች አለው ጻፎችና ፈሪሳውያንም ይህ የምሳደብ ማን ነው ካንዱ ከእግዚአብሔር በቀር አጥያት ሊያስተሰሪ ማን ይችላል ብለው ያስቡ ጀመር ኢየሱስም ሐሳባቸውን ያወቀ መልሶ በልባችሁ ምን ታስባላችሁ አጥያቲ ተሰረየልች ከማለት ወይስ ተላሳና ሂድ ከማለት ማናቸው ይቀላል ነገር ግን በመድር ላይ አጥያት ሊያስተሰሪ ለሰው ልጅ ስልጣን እንዳለው እንድታውቁ ብሎ ሽባውን አንተን እላሃለው ተነሳ አልጋይን ተሸክመ ወደ ቤት ሂድ አለው በዛን ጊዜም በፊታቸው ተነሳ ተኝቶበትም የነበረውን ተሸክሞ እግዚአብሔርን ያመሰገነ ወደ ቤቱ ሄደ ሁሉንም መገረም ያዛቸው እግዚአብሔርን አመስግነው ዛሬስ ድንቅ ነገር ያያየን ይያሉ ፍርሃት ሞላባቸው ይላል ኦሮሜ ፋንስን እንድብሳ ወንጌለ ሉቃስ ቦቆና ሸን ለኮብሳ ኩለተርባ አንገ ለኮብሳ ድደሚጃት ጋፍቶኮ ኢየሱስ ኢምበርሲ ሰቱሬ ፈሪሶኒ በርሲሶኒ ሴራሲ ገንደን ኩታ ብያ ገሊላቲፍ ዩዳቲ መንደረ ኢየሩሳሌም ስፍኒ አችንታው ቱረኒ ሁምኒ ዋቀዮ ጎፍታን እንኒ ፈይሱስ ኢየሱስ ወጅን ቱሬ ኩኖስ ጀረንቶኮ ነመነንኒ ሳገርቶኮ ዱኤ ስሬራን ፍደኒ ኦልገልቻኒስ ኢየሱስ ዝረካው ያለኒ ገሩ ባይነና ሞታፊ ከራደብና መነያብሰሰኒ በንቲመና ሳቀኒ አከሱማ ስሬራ ጪሴት ኢየሱስ ዱረቲ ገድቡሰኒ ኢየሱስ አመንቲ ጀረን ከና የሙ አርጌ ሰርኩብሰተን ነምቸነና ጥቡንኬ ወንድኑ ሲብ ይፈመረ ጀዴ በርሲሶኒ ሴራቲ ፈሪሶኒ ኤኙ ነምቺ ዋቀዮን አረብስኩኒ ዋቀዮ ድዋመሌ ኤኙቱ ጥቡናማፍ ኢየሱስ ደንዳ ጀደኒ ጉንጉሙ ጀልቀበን ኢየሱስ ያደሳን የሙበተ ጋፊ ሳንጋፈተ ማሊብ ከነገራከ ሰንት ያዱ ከምቱ ሰልፓዳ ጥቡንኬ ሲብ ይፈመረ ጀቹሞ ዮክስ ከይቲ አሬም ጀቹራ ገሩ ኢልሚናማ ለፈረት ዲፈመ ጭቡ ከኑዳፍ አቡ አከቀቡ ቤካ ጀዴ አቹማንስ እሰነንግነሳ ገርተኮ ዱን ስተነማ ከይቲ ስሬኬ ፍረዱ መነኬት ገሊ ጀደን ሲውመሰና ኡቱመሳኒ ላለኒ ከኤ ስሬሳ ስሬ ረጪሳ ቱሬስ ፍረቴ ዋቀዮፍ ሆቁባዲሳ መነሳት ገሌ የሙስንዱም ተሳኒ አብጁታኒ ዋቀዮ ፈቁባ የሰኒ ናሱንስ እሳን ቀበቴ አረድንቂ ተካንተን አርግነ ጀረኒየ ዋቀብ ገለነተም ያምላካችን እግዚአብሔር ስም ብሩክ ይሁን ካን ዋቀዮ ገኛ ካን እንትባ ማጣው በዚህ ስፍራ ላይ ዶካናት የምናየው ወኑ ይላሉ ስለ ታላቁ መምህራችን ኢየሱስ ነው በርሲሳ ገኘ ዘቁዳስ ተየስ ወይ ኢየሱስ እቲ ቀጥሎም ዮኑ ፈሪሳን ነበሩ እቲ ፈበው ራ ፈሪሶ ታቱ ቱሬ የህግ መምህራንም ነበሩ ይላል ወራ ሴራ በርሲሳን ተቱሬ
እነሱም ያሉ ሌሎች ደግሞ አንድ ሽባ ይዞ መጡ። ቱሳንጅራኔ ትዩቲ ነሞኒ ነምጨና ፈተቆ ቢደርፋን እነዛ ሰዎች ደግሞ ነሞኒ ሰሚማ ፍላጎታቸው ሰውዮ ከሽባነት እንድፈወስ ነበር። ጀርሱኒ ሞናምጭ አከኒ ፈዩ በርባዶ ትራን ስለ እ ታሪክ የሚያወራው ስለዛ ነው። ዋንቲድ ቢ ሴናንኩም ድበቱ ወይ ሳለች ወይ ነምጨ ሰናፋ ዘራጫ በዚህ ስፍራ ላይ ዶከነት አንድ ቀንም ያስተምር ነበር ይላል። ሁያቶ ኮኒ ይበርሲ ዘብረጃ ማንንም ያስተምረው እኛው ዳካን በርሲሱ ተልቆ አስተማራችን የእግዚአብሔር ልጅ የናዝረቱ ኢየሱስ በርሲሳ ከኛ ኢየሱስ ክርስቶስ ነማናዝረት ይላል። ከገሊላና ከይሁዳ መንደሮችም ሁሉ ይላል ገሊላ ዳፊ ዶ ወራ ገንደ ይሁዳ ከይሁዳ ከሰጥ ከኢየሩሳሌም የመጣ ነበር ፈሪሳውያን ግመምራት ተቀምጦ ነበር። ወሪ ኢየሩሳሌም ከሰር ፈኒ ወሪ ሴራ በርሲሱት ሴራራ ታኒ ትሮንጀላ አቃ ሁልጊዜ እነሱ ካሉ ነገር አለ ማለት ነው። በቃ የሮንዱ ማሳንጅራና እንደ ቢንጅራቸው ዝም ዘ ፋሪሳን ያግመምራ ካሉ የሮንዱ ማውሪ ፋሪሳታት ይፈሪ ሲረበርሰኝ ነገር አታ እነሱ ለመስማት ብቻ ለነገርም ነው መጣት ንሳን አጋውዱ ዋውቱን ታይነስ ድብ አፈሲን ማለት ከትምርታቸው ውጪ የሆነ ነገር አይቀበሉም። ጀቹንስ በርምሰሳን ይራ አለ አንፍራታን የውቀታቸው ልክም ትንስ ስለሆነ በኩምሳን እስተቃወነተ ኤፍ በዱሮ ነገር ብቻ ነው የሚያስቡት። ዋን ማድሪድ ዋሰና ያዱ ዱሮ በተገለጠላቸው እነት ብቻ የሚመላለሱ ነበሩ። ኡጋ ድራሳኒ ሙላት ሰንዱዋ ያዱ ማለት አዲስ ነገር ይመጣል ብለው አያስቡ። ዋን ሃራኒ ድፈጀረን ይያደን ወይ ደሞ ከሌሎች ሁሉ አውቀናል ብለው ያስባሉ። ዮካኒ ሞነ ሞተከም ብራውን ድረበረ ረጀረን ይያዱ ከነሱ ቀጥ የበለጠ የሚያመጣ ብለው የለም ብለው ያስባሉ። በኩም ሰከኝራ ኦል ካንቴ ነሚከም ብራኒ ፍደረን ይያደን በዛን ጊዜ የሩሳናት አንድ ሺባ ካናልጋ ተሸክሞ አመጡ ሰዎች ነምቸናፋ ተቆጥዩ ስሬራ አባታን ይድፋን። እነዚህ ሰዎች የጀርሱኒ ኢየሱስ እንዲፈውሳቸው ኢየሱስ ከነፋይሱ ዲፒ በፊቱ ሊያኖሩት ይሹ ነበር ይላል። ፉል ድራሳ ካውራፍ ኒበርባሉ ትራንጀል ነገር ግን አታው ማለይ ከህዝቡ ብዛት ተነሳ ባይነና ማንከንከይ አንዳንድ ጊዜ የሆነ ወራፋ ስንሰለ ህዝብ ብዛት በጣም ያስቸግራል። የሮኮ ተኮ ጋይሮ ሂሪራ ራጥቲንም ኒሮ ባየቱ በጣም ያስቸግራል ባየና ማረክስ ግን አታው ማለይ በጣም አቃታቸው ባየ ረከተን ክርስቶስ ጋር ክርስቶስ ትብሩ ሽባውን ለማድረስ ለመጨናፈሰን ትብሩ ሲያቅታቸው ጋር ረከተን ምን አደረጉት ማልገለኑ አንድ መላ ፈጠሩ ማለተቆት ይበርባደን በሰገነት ላይ ወጡና ወነተል ባን በንቲመናቶ ቸልባን የጣራውን ጡብ አሳልፎ ማለት ነው ነጠሉትና በንቲመና በሳቀኔትዩ ቆጭ አድርጎ ክርስቶስ ፊት ለፊት አስቀመጠው። ከራችኔት ፉራ ክርስቶስ ድረት ከዲ ቡዘን ምክንያቱም በሰው በኩል ማየት ስለማይችሉ በቃ የራሳ በራሳቸው ነው ምክንያቱም ሺባው እንድፈወስ ስለፈለጉ ነምጭናፍስ ይዋን በርባደኔ ከራና ማር አንደር ባይልቆ ዋን እንደንደኝ ምክንያቱም ያደሳኒት ማለብ አልፎ ማየት ስለማይችሉ ያርባኒ ደሞ አንተ እንደንደኝ ሰው ሁሉ ክርስቶስን ሲተከተሎ ነበር ነው ባየቱ ጅለሳው ባተብጨቻ ከዛ በኋላ ሳምቦዴ ከነ አልጋው ነው ሰው ይሆን አወረዱት ነምጭቸኩማ ስለል አንፉራኒ መገቡዘን ከዛ እምነታቸውን አይቶ የሮሰናትጋ አማንቲሳኒ ዳሌ የሰውየን እምነት አይለም እዚህ ላይ አስረትጋ ነምት አማንቲና ብቻ ጀረቱ ላይ ዘጋ ያወረዱትን ሰዎችም ማለት ነው ሞተችን ገቡዘን አማንቲሳኒ ዳሌ እምነታቸውን አይቶ አማንቲሳኒ ዳሌ አንተ ሰው አጥያቴ ተሰራየለች ያለ ነምጨነና አመንቲን ከሲፍ ይፈመረጀለ ልብ አድርጉት እነሱ የሚፈልጉት ሳንከር ሳንበርባደን ስለ አጥያት መኖር አለ መኖር ሳይሆን ሰውዮ እንድፈወስ ነው በቃ ወይ ጭቡጅሩ ፍንጅራነቱን ታይኒ ዋን ሳንበከን ነምጨንቲ አከን ይፈዩዱዋል ወይ ልኩባቤ ቆይቹ ከዛ በኋላ ሳንቡዴ ጻፎችና ፈሪሳን ደሞ ስድብ ጀመሩ ሳንቦዳ ጋ ወርሶኒ ሴራቲፊ ወሪ ፓርሶኒሞ አርሶካ ካልፋላሉ ጋ ሴራራ አለበይረራ እኔ አጥያት ማስተሰራ አይችልም ይላሉ። ያ ጭቡድ ይዙ እንደንደው ወንጀል ፍጡር የተፈጠረ ሰው ነምኒ ኡማሜ ናማታይካን አጥያት ሊያስተሰራ አይችልም ብሎ ያምናሉ። ቡና ማብሊሱ እንደንደው ጀኒ ያማን የሳደባላሉ ኩኒ አረብ ሰዋቀዩ እንጀራ ካንዱ ከእግዚአብሔር በቀር አጥያት የሚያስተሰረ የለም አሉ። ዋቀዩ ራካና ፈከንቹ ቡነማ ቢሱ ደንደው እንጂ ይሄ ለሶግራም የሚያጋባ ነው። ኩነማ ፊ ነምነ ገረት
ገና ማፍን ገልኩ እኛ በዛ ስፍራ ብንሆን ሺ በመፈወስ ነው እንጂ ስራጣት ዝም እንላለን እኛም ብንሆን ኑሌል እናደሰ ነጅራኔ ወይ ቡና መጫም በኑ ኑሌ ወይ ማ ናፉማ ፈዩ ዘበርባን ማለት ግን አታማለ ኢየሱስም ሐሳባቸውን ያወቀ መልሶ ኢየሱስ ይያደሳኒ ኡቱማ በይቆ በልባቸው ምን ታስባላችሁ አለ አጥቀ ሰንከሰት ማል ያዳድርቱኑ ጀል አጥያት ተሰረለች ወይስ ተነሳና ሄድ ማለት የትኛው ቀላል አለ ቡንከ ሲል ኢፈሜሮ ኪንዴ ሜካይዴ ሚጀቹ ካምንቱ ተሳልፈታት እንጀል ከዛ ሳፖዴ ሰዎች እኮ ያጣት ምንነት ምን አጣት ከባድ መሆኑ ሰው እኮ ባጣት ታስሯል ነሞኒ ጭቡን አይደማኒ ጅሮ አከ ጭቡን አከ ጭማቴ ነሞታ ፍንገል ከዛ በኋላ ሳፖዴ የሰው ልጅ በመድር ላይ አጣት እንደሚያስተሰር አታውቁ ምን ያላችሁ ኢልሚና ማራ በየ ተፈረተ ጅቦካሪ ሱምበክታኒ ይጀለን ጌታ ኢየሱስ ክርስቶስ ጎፍታንከኝ ኢየሱስ አንድ ሰው ወደ ጌታ ኢየሱስ ክርስቶስ ሲመጣ ማለት ነው ለምን ይገረ ጎፍታ ኢየሱስ የሞርኩ እነዚህ ሰዎች ሰውዮን ኢየሱስ ሲያመጡት ጀርኩን ጀራ ለምጨ ሰነፈደን የሞርፈን የሰውዮን ፊዚካል ወይ አካላዊ ሽባነትን ነው ያዩት ለምጪ ህርና ቃማይ ሳቲ ዮግና ፈተው ሳላላ ግን ጌታ ኢየሱስ ክርስቶስን በሰውዮ ውስጥ ሁለት ነገርን አይቷል ጎፍታንከ ኢየሱስ ገሩ ለምጨ ከሰጥቲ ዋላ ማርጌቲ አርጌራ ያጣት ሽባ ማለት ሰው ባጣት ሽባ ሊሆን ይችላል ለምን ጭቡራ ናፈተው ደን አከደንዶ አፉን ተርፎ ማለት ነው ካምብራኒ ራፌ ፊዚካሉ ወይ በአካሉ ሰውዮ ሽባ ነበር ደበለተ ቃሙ ማለት ለምጭ ሞን አፈቱሪ ስለዚህ ጌታ ኢየሱስ ክርስቶስ ካናፈስ ጎፍታንከ ኢየሱስ ሰውዮ ላይ ለምጭረት አጥያቱ ማስተሰረ አጥያቱ ይቅር ማለት እንዳለበት ጭቡሳል ኢየሱስ ፊና ከይረጁ ዱበት ለሰውዮ ለምጫ አጥያቱ ያጥያ ስረት እንደሚያስፈልግ ለምጫ ፍስት ኢፈምኒ ጭቡከ ሰበርባችሱ ከዛ በኋላ ደግሞ ምን አለ ሳምቦዴ ማማል ጀለ አልጋን ተሸክመ ሄዳለ ስረከ ባደዱ ደም ጀለ ከእስራቱ ተፈታ ሰውዮ ሄዳ ሳራኒ ከመነምጭ ይለካ ሰውዮ ሁለት እስራት ነበረው ለምጭ ለዳኑ ሂዳ ለማትረትሮ ሰው ባጥያት ከታሰረ ለምኒ ዮጭ ቡዳኒ ደሜ እንደ ሽባ ነው ማለት ነው አኩማ ናፋቴቹ ከሽባነተ ምበልጥ ናፉማ ረቀንጫ ያጣት ስረት አለማግኘት ነው ይፈመጭ ቡርገቹ ረቡ ያጣትን ስረት አገኘ ለምጭ ጋር ይፈመጭ ቡኒ አርገተ ምንም እንኳ ዋን መፈይፍ ፈሪሳውያንና የግ መምራን ኦሪ ፈሪሳው ታወር ሲለበርሲዘን ባይዋጥላቸው ዮፍራት ዮሊክ በመውዳ አለ ጌታ ኢየሱስ ክርስቶስ የመጣው ጉፍታን ገኝ ኢየሱስ ቀይን ፈይቪ አጣትን ለማስተሰረይ ነው ይፈመጭ ቡኮቹ ራፍ ደሞ ከምራን ትሉ እሱ ፍጹም ሰውና ፍጹም አምላክ ነው እኔ ከምራን ንሞራ ወቴ ዋቀስ ነማስተሪ እነሱ ምን ብሎ ያስባሉ ይሳማል ጀራን ያዱን የሰው ይፈጽ ሰው ነው እንጂ እንደሌላ ነገር አያስቡም ነምጭኩ ነሙ ማጀረን ያዱ እንደ እግዚአብሔር ልጅ እንደሆነ አይቀበሉ አካም ኢልመዋቀዩ ታይቲን ፍራታን እርሱ ግን እግዚአብሔር ልጅ ነው እንዲገሩ ኢልመዋቀዩ ፍጹም ሰው ፍጹም አምላክ ነው ራወቴስ ነማራወቴስ ዋቀቱሪ ስለዚህ ካናፊስ ጌታ ኢየሱስ ክርስቶስ ወፍታንከኛ ኢየሱስ የሰዎችን እምነት አይተው ፈወሳቸው አማንቲና ሞተሰና ሰውየው ፈወሰ አማንቲና ሞተሰና አለኔ ምጭጨ ፈይስ ልብ አድርጉ ያዳንቀባ የሌላ ሰው እምነት አማንቲና መብራ ሌላውን ሰው ራሱ ማዳን ይችላል ናው ከብራለ ፈይስ ደንዳ ሰውዩት ሁለት ቁልፍ ነገሮችን ነው ያገኘ ነምጭ ፍርቱ ለማርገት አንደኛው አጣቱ ተሰረየለት እንጨል ቀባላ ጭቡሳ ዲፈመይ ይህ በሰው አይታይም ኡን ያደንም አይነርገም ይህ በሰው ሰዎችም ለያጣት ስራያት እንዲያገኝ ብለው አይደለም ነሞንለ ይፈመጭ ቡአርገት ብራን ይምት ይህ ለሰው አይታይም ውስጣዊ ነገር ነው ኩና ማት ይነርገም ኮን ከይሳት ጌታ ኢየሱስ ክርስቶስ ፈውስኮ ወፍታን ከይሱ ዘሮ ፈይሶ መጀመሪያ ውስጥን ይፈውሳል ጀልቀበት ከይሰ ፈይሶ ቀጥሎ ያለው ደግሞ አካላዊ ነገርን ይፈውሳል እትፉፈሞ ቃማለ ሰው መፈወስ አለበት ነምካኒን ፈዩ ይረጃ ከውስጥ ወደ ውጭ ነው ከይሳ አለት አንዳንድ ጊዜኛ የምታዩ ከውጭ ወደ ውስጥ እንድንፈወስ ነው የምንፈልገው ኖ ይሮቶ ኮቶኮ ከይስ አላቲ ገረ ከይሳት በርባን ፈዩ ግን ጌታ ኢየሱስ ክርስቶስ ግን ጎፍታን ከኝ ኢየሱስ ገሩ ውስጣችን ለክርስቶስ ኢየሱስ ስለምታይ ከይስ ገኘ ክርስቶስ ይዋንታርጋሙ ኢየሱስ እኛ ማነው ያየልናል ኢየሱስ ሰኑ ይነርገን ነው አርክ ትልቁ በሽታ ማለት ነው እኩብ ጉዳን አጥያት ነው ጥቡዳ ሰው ያጣትን ስረት ማግኘት አለበት ነምኒ ይፈመጭቡ አርገቹ ቀው የኛና እኛ ትልቁ በሽታ እኩብ ጉዳን አጥያት ነው ጥቡዳ
ሰው በክርስቶስ ካመነ ያጣትን ስረት ያገኛል። ነምኒ ክርስቶስ ተናመነ ኢፍመጭ ቦርድ ሁሉ ዘንሳ መግባት ያስፈልጋል። ይሮንደር ኢፍመር ቀልቢ ጅጅራቸው ቃ የምምር እግዚአብሔር ነው። ከነማዲዙ ዋቀየዱ ዋዳ የምምር እግዚአብሔር ነው። ከነማ ቲአራራ መዋቀየዱ ዋዳ ትልቁ ነገር ያጣት ስረት ነው። ዋኒ ጉዳን ኢፍመጭ ቦዳ ከዛ በኋላ ደግሞ ሌላው ይቀጥላል ማለት ነው። እኒ ከምብራን ቲፉፋ ሰው ያጣት ስረት ካገኘ ኢፍመጭ ቦይና አርገት ሺባን መተረተሩ ቀላል ነው። እግዚአብሔር ናፍ ድርሱን ባይሰባን ከብለ እግዚአብሔር ይሁን ዋቀየቲ ፍልፍናተ መጀመር ሰውዮ ተሸክሞ ነው የሄዱት። ኦ ጀልቀበቲ ነብቸባተን ኢቲፍደን አሁን ግን ሰውዮ ምን አደረገ? አማገረምች ማልቆል አልጋውን ተሸክሞ ሄደ። ስሬ ሰባደተ ሄደ። ድንቅና ታምራት ሆነ። ድንቂ ጉዳተ ያጣ ስረታ አገኝቶ ኢፈማጭ ቦርገተ ደስ ይያለ ገመዳ የተሸከመው አልጋ ደሞ ስሬ ሰባደ ሰነሞ እሱ ደሞ ተሸክሞ ሄደ። አማማ ኦፊስ አባደተ ሄደ። በፊት ተሸካሚ ነበር ዱራኒ ባታማ ገኛ ነበር ባታማ ቡክ ገላ አሁን ግን ራሱን ችሎ ሄደ። አማገሩ ኦፊሳ ደንደ እስሬ ባጣ ሄደ ለካ ኤዳን በእምነት አመንቲዳ ሰው ወደ እግዚአብሔር ሲቀርብ ኦ ነምኒ ግራ ዋቀየት እና ዲያት ራስ ሸክም የሆነ ሰው ነምኒ ባአተ ራሱን የማይችል ሰው ነምኒ ራማታሳን ለራሱን እንኳን መናገር የማይችል ነምኖ ፊቡዱ በጭ እንደንደ ሌሎች ሰው ራሱ እምነት ለሌሎች ሰው እምነት አመንቲነ መብራራን ይዩ ሰው ይልፈውስ ይችላል ነምጭ ፋዩ ሊደዳ ከዛ በኋላ ሰው ምን ሆነ? ሳምቦድ ነምጭ ማልተ ራሱን ቻለ ሰው ሆነ። ማታሳ ጋር እንደንደ ቀድም ጥገኛ ነበር ሰውዮ ዱራኒ ቡኬ ማቱሬ እንኳን ሰውዮ አሰርጋርሳ ከምባርባዶቹ አው አሁን ግን አማገሩ ጥገኛ አይደለም ሰውዮ አማገር ራሱን ችሎ የሚሄድ ነው። አማ ማታሳ ደ እንደይደ ሰውዮ ወደ ክርስቶስ ስመጡ ነምኒ ገረ ክርስቶስ ጋር ባሩ ራሳቸውን አይችሉም። ብዙን ጊዜ ነሞኒ ቱገረ ክርስቶስ ንፊ ማታሳ እንደዳ ሰውዮ ማለት ነው ራሳቸውን የማይችሉ ሰዎች አይደሉም። ብዙን ጊዜ ወደ ክርስቶስ የሚመጡ ሰዎች ነሞኒ ገረ ክርስቶስ ይሮድፈን ራሳቸውን ችሎ አይመጡም። ኦፊ እንደንዳኒ ንፈን ነገር ግን አጣው ማለት ጌታ ኢየሱስ ክርስቶስ ራሳቸውን እንዲችሉ ነው የሚያደርገው። ጎፍታን ከኛ ኢየሱስ ገሩ ከሳ ኦፍ እንደንዳን ሽባ የሆነ ሰው ለማናፈተ አጥያት ስሬ ሰጥቶ ይፈመጭ ቡጎደፊ አልጋን ተሸክሞ እንደ ዲያ ያደርጋል። ስሬ ሰባደት ከደም ጎዳ ሁልጊዜ ሰው ወደ ክርስቶስ ኢየሱስ ሲመጣ ይሮውንድ ማንንም ጋር ክርስቶስ ይመርፍ ወደ ክርስቶስ ኢየሱስ ይመርፍ ጌታ ኢየሱስ ክርስቶስ ምን ያደርጋል? ጎፍታን ከኛ ኢየሱስ ማል ጎዳ ነው ነጻ ያደርጋል። ቢልሰባስ ከአጋንንት ስራት ነጻ ያወጣል። ሂዳሴ ጠናት ቲቪ ቢልሰባስ ያጣት ቅርታን ይሰጣል። ኢፈመጭቡስ ያጣት ስሬትን ይሰጣል። ኢፈመጭቡስ ነው ያርከታ ከዛ በኋላ ሳምቦዴ ተፈቶ እግዚአብሔርን ያመሰገነ ሄደላል። ዋቀዮን ገለቴ ፈቻቲ ቴመጀለ ከብለ እግዚአብሔር ይሁን ዋቀዮቲ ፍልፍናተው ሰው እግዚአብሔርን ያመሰገነ ሄዳል። ነምኒ ዋቀዮን ገለቴ ፈቻዲ ዛሬ ወገኖች አረሌ ፍሮታኩ እነዚህ ሰዎች መጀመሪያ ከህዝብ ብዛት ተነሳ ጀርኩን ጀልቀበት ባይነና ማንገንከይ በጣም መዳን ለየሰውዩን ወደ ክርስቶስ ማድረስ በጣም ከባድ ነበር። ገራ ክርስቶስ ነምጨ የስር አባይረክነቶ ነገር ግን ሌላ ዘዴ ዘየዱ። አቶ ማሌ ማለከም ብራ ኡማን በጣራ በኩል አወረዱት። ከራበንቲ መናራ ገቡሰን የሚያሳዩ እምነታቸው ነው። ኩንስ አመንቲሳኒ አገርሲሳ የተስክሱ ምን ማለለ ምንድነው ያለ የሰዎችን እምነት አይቶ ፈወሰ ሰውየውን ፈወሰዋለሁ። ጎፍታ ኢየሱስ አንተ ቆዩን ጀነ አመንቲ ጀራ አርገ ፈይሰ ጀ ጋር አንዳንድ ጊዜ እንዴት እንደላለን ብላችሁ ታስባላችሁ። አራሲሞ የሮተኮተኮ አከምቲን ፈይነ ጀተን ያት እግዚአብሔር በውስጣችሁ ያስቀመጠው እምነት ዋቀዮ አማንቲ ከሰከ ሰንካይ እግዚአብሔር እንድትፈወሱ ነው የሚያደርገው። ዋቀዮ ከሰን ፈይተነ ሲንጎና ዛሬ ወደ ክርስቶስ ኢየሱስ እንዳትቀርቡ ያደረገው ምንድነው? አራ ገራ ጎፍታይ ስለቀን ኦነ ማልቱ ይሰንጎና በዛን ጊዜ የሰዎች ብዛት ነበር የሮሰነቲ ባይነና ማቱሪ ዛሬ እንደ ብዙ ሆኖ ወደ ክርስቶስ እንዳትቀርቡ ያደረገ ምን ይሁን? ሀረማካ ባይናት ወንተ ባየተ ይኩን ገራ ክርስቶስ ጌታ ኢየሱስ ክርስቶስ ከዛም በላይ ነው። ገራ ክርስቶስ ተቀስነ ከሰን ጎሪጅራ ተይ ጎፍታን ከኢየሱስ ሳውዲ ከዛ በላይ ሳውል እግዚአብሔር በውስጣችሁ ያስቀመጠው እምነት አመንቲን ዋቀው ሲንከሰካይ እንደ ልብስ አድርጎ አከሊፍቲት ሰውየውን ሽባውን ተሸክሞ በጣራ በኩል እንዳወረደ ማለት ነው። ለመጨፉለ አከሊፍቲቶልፉለ አከራ በንቲማና ከሳና አክማገቡሴ ከክርስቶስ ጋር ያገናኛቸዋል። አራስማ አመንቲን ከሰን ክርስቶስ ይጂን ወጥሲንፊዳ ኢየሱስ እምነታችን ያል ኢየሱስ አመንቲ ከሰን ይላል። አዎ ተስፋ አትቁረጡ። አብዲን ኩታቲና ሁልጊዜ ተስፋ አለ። የሮውንድ አብዲን ጅራ
ሁልጊዜ እምነት አለ። ይሮው እንደማንጥንጅራ እንዴት ክርስቶስ ጋር ደርሳለሁ ብላችሁ አታስቡ። አታብቴን ክርስቶስ ቡኬ ጋር ድካማችሁን መቆጠር አታብዙ። ደጠብቂሰን ሰው ያው በድካም የተሞላ ነው። ነምኒ ጋር ደጠብን ጉቶ ራሳችሁንም አትመልከቱ። ኦፊጌሰን ሲኒላሊና ታላቁና ተፈራውን ጌታ አስቡ ይላል። ብሉክላለ ሶዳታማ ዋቀዮን ያደጣ እግዚአብሔርን ስትመለከቱ ዋቀዮን ጋፋ ይላል። በሰው ዘንድ የማይቻል በእናንተ ዘንድ ይቻላል። ነመቡከት ወንደዳምነ ሲቡከት ንደንዳ ክብር ለእግዚአብሔር ይሁን። ዋቀዮት እናታ ብቻ እምነት ኑራችሁ አማንቲ ቀባዳ በእምነት ኑሩ። አንቲ ዳንጅራ ዙራችሁን አትመልከቱ። ኖኬሰን ይላል። የከበቧችሁን አትመልከቱ። ዋኔ ሲመርሰን ይላል። ከፊት ለፊታችሁ ያለው ጋረጣን አትመልከቱ። ዋን ፉለከሰን ድራጅ ተባን ይላል። ከዛ የሚያወጣችሁ ኢየሱስ ነው። ኢሳከሳ ጋር ሲባስ ኢየሱስ ይላል። ኢየሱስ በጥቂትም በብዙ ማዳን አይሳነው። ኢየሱስ ጥቃትስ ጉዳትስ ፈይሱን እንደጠብ የብሉይ ኪዳን ሰዎች ራስ ወይንን ያቃሉ። ወሪካ ኩሞ ፈልስ ካን ምክንያቱም ይሄ ቃል ተነገረው በብሉይ ኪዳን ነበር። ሰባምንሳ ዱቢን ኩን ካን እንደልበታም ካኩሞ ፈከስ በጥቂትም በብዙ ማዳን አይሳነው ይላል። ጥቃት ጉዳትስ ፈይሱን እንደንዳ ዛሬም ኢየሱስ ያድናል። አራለ ኢየሱስ ኒ ፈይሳ ብቻ ግን እምነት ኑራችሁ በአቶ ማሊያመንት ቀባ በማንኛውም ሁኔታ ውስጥ ሆኖ እግዚአብሔር ዳስሳችሁ ይችላል። ከራከሚን ለይ አመን ዋቀይ ሲንቀቀባችሁ ለንዳ እግዚአብሔር ያድናል። ዋቀይ ሲንፈይሳ በማንኛውም ሁኔታ ውስጥ እግዚአብሔር መለከታል። ዋኑ ማከም ከሰጥ ባውሰኝ ይላል። እኛ ደሞ ጣራ መንደል አስፈልገንም ዛሬ ንሞአረጋ በንቲ መናሳቁ ንበርባችሱ ጣራ ላይ መውጣት አስፈልገንም በንቲ መናረስ መናትራውል ባምኑ ንበርባችሱ ምሽግ መቆፈር አስፈልግም ለፈቆቱን ለይ ንበርባችሱ በፕሌን መሄድ አስፈልግም ጥያራ እንደምን ሲንበርባችሱ ቁጭ ብለን ተኛ በእምነት ማለት ነው። አመንቲ ዳንጀቹ እግዚአብሔር ወደኛ ይቀርባል። ዋቀዩ ገረገኛ ነው ይያት መካተም እግዚአብሔር ቃል ስናገር ቢ ዋቀዩ ተወረረበት ወደ እግዚአብሔር ቅረቡ እሱ ወደ እናንተ ይቀርባል ይላል። ዋቀዩ ትያ ዳንስ ገረከሰ ይያት እግዚአብሔር ወደ እግዚአብሔር በቀረን መቁጠር ገረዋቀዩ ትይሮ ማለት እምነታችን ይጨምራል። አመንቲ ገኛ ነው ይደባል በጸጋ ዙፋኑ ፊት በእምነት እንቀርባለን። አያነሳሳን ድረቲ ተሶሳ ድረቲ ንዲያን በእምነት سنቀርብ አመንቲ ዳዩ ታሪክ ይቀየራል። ሴና ንገደረማ አላዛር በመተበክ ግዜ አላዛር የሙዴ ለማርታ ምን አላት ጌታስ ክርስቶስ ጎፍታን ጌስ ማርታ ለማልጀደን በታመኝ የእግዚአብሔርን ክብር ታያለሻል። ዮሐን ተፈይ ኡልፊና ዋቀዮኒ አርግታጀደ የወደፊቱን ሳይሆን ያሁኑን ነው። ሳፉል ራቱቱን ታንሳ አማርበት እግዚአብሔር የወደፊቱን አለ ያሁኑ ህይወታችን እየተናገረ ነው። ገራ ሰዋየ ጅረኛ ፉል ድራቱን ታይሰማ ከሰጀ ዛሬም እግዚአብሔር ይታደጋል። አረስ ዋቀዩ ሲንገርጋ ወደ እግዚአብሔር በጮክ ቁጥር እግዚአብሔር ይታደጋል። ዛሬ ገራ ዋቀዩ ተቆመት ዋቀዩ ሲንገርጋ ማንኛውም ነገር እግዚአብሔር ይታደጋችሁ ይችላል። ዋን መከም ከሳለ ዋቀዩ ሲንገርጋ በእምነታችሁ በርቱ። አንተ ከሰት ይባል ጽኑ ይባል ወደፊት መጓዝ ነው። ገራ ድራት ዲሙ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍነታው አይዛብ ራሱ ባጉል ነገር ላይ ይመካሉ አይደል ወንዴ ዋቀም በእነለው ማተቆርጥ እኛ ግን በእግዚአብሔር እንመካለን። ምን ገርዋ ቀዩራኒ ኦብጀክት በእግዚአብሔር ነው። ዋቀዩና ለእግዚአብሔር ምሳና ነገር የለም። ወንዋ ቀዩ እንደንዳ አምንንጀ ዛሬም እግዚአብሔር ታሪክን ይቀይራል። አረለሴና ከጅጅራዋ ሽባዮኑን ነገርን እግዚአብሔር አረለና ፈቄ ከንተ ይለውጣል። እግዚአብሔር ንገድራዋ ቀዩ ከእንግዲህ በኋላ ከናምቦዴ ጥገኛ ሳይሆን ገርጋርት ባባ ራስን ችለት ያላለ ኦፊኬ እንደሰደን ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ አንዳንድ ጊዜ ራሳችንን ችሎ መራሱ ቀላል አይደለም። እግዚአብሔር መስገን የሩዘው ተቆ ከመታው ደንደውን ይዩ ቀላል መስና አንዳንድ ጊዜ ዋቀዩ ከለናተው እግዚአብሔር ራሳችን ራሳችን እንድትችሉ ያደረገው ዋቀዩ ማታ ከሰከረ እንደ ሰከሲን ጎደ በረከት ነው። ኤባጀቱ ኤራሱ በረከት ነው። ቁንቱ ኤባጀቱ ክብር ለእግዚአብሔር ይሁን። ዋቀዩ ልፍናተው እግዚአብሔር ይረዳናል። ዋቀዩ ነው ገርጋራ በእኛንዳንዳችን እምነት ውስጥ እግዚአብሔር ያል ዋቀዩ ተቆጥቆ ግኝ ከሰከረ ውስጥ ነው ያለ እግዚአብሔር ከሰከላ ዋቀዩ እግዚአብሔር ከምንጠብቀውና ከምንገምተው በላይ ያደርግ ይችላል። ካኑ የኑ ቲፕ ካኑ ይገመኑ ጫላ ዋቀዩ ቁጭ ደንዳ እግዚአብሔር ድንቅና ታምራትን ያደርጋል። ዋቀዩ ድንቂ ጉዳ ቁጭ ደንዳ በውስጥ እምነት ልክ አመንቲ ከሰገ እግዚአብሔር ድንቅና ታምራትን ያደርጋል። ዋቀዩ ድንቂ ቁጭ ደንዳ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታዳ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ እግዚአብሔር በወጀብና በወለ ንፋስ ውስጥ መንገድ አለው ይላል። ዋቀዩ ቀለን ሰራሲ እንዴት ያድነኛል ብለ አታስብ። አከመን ፈይዘ ይተያል መንገድ አለው። ካራቀባ መንገድ በለለበት ቦታ መንገድ አለው። ከራ ዶጅረት ካራቀባ መተላለፈ በለለበት እንኳን መንገድ አለው። እግዚአብሔር ካራ ደርቡ ይለ እንደንታም ነከሰለ ዋቀዩ ካራቀባ ብቻ እምነት ያኑ እምነት ይኑሪ። አቶ ማሊያ መንቲ ከባጥ እምነት ካለ ሁሉ ነገር አለ። መንቲ ንጅራና ወንዲ ዋኑ ንጅራ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታው ስለዚህ አናፍስ የኢየሱስ ክርስቶስ ኩፍታን ከኛ የውስጣችን እምነት ያል ማንቲከ ሰከኛ ጅሩኒ ይላል። አዎ እምነታችንን ይመለከታል። ማንቲከኛ ነው ይላል።
እምነታችን አይቶ ደግሞ ድንቅና ታምራትን ያደርጋል። አይ አመንቲ ገኛ ጌቲዩዋን ድቂም ወዳ ከበለ እግዚአብሔር ይሁን ዋቀየ ፍልፍናታው የጌታ ስም የተባረከ ይሁን። አሜን። ቃል ዋቀየ ከነይ ፈሚያታው። አሜን። ነምቼ አከሰረት ድባታምት ነምቼ ባታኒ ድፈንጀራንቼ ባታማቱረ ሄጀቾ ከነ እንደንደኛ ትሮጭውዳ ሰውየው በሰውየ ተሸከመ ነበር እንጂ ራሱን ችሎ አልመጣም ወደ ክርስቶስ አሉ እንደተናገረ። እሱ ብቻም አይደለም የመዳን እምነት ራሱ ማን ውስጥ ነበር ተሸክሞ የመጣው ሰዎች ውስጥ ነበር እንጂ እሱ ውስጥ እንኳን አልነበረም። እሱ ውስጥ ያለው ራሱን አለመቻል በሽታ ብቻ ይሰማ ነበር። እምነት አይሰማም፣ ፈውስ አይሰማም። በነሱ ውስጥ ግን እሱም ተሸክሞ ሊያድ ጌታ ኢየሱስ ያድናል እናምን አለ ብሎ ነው አመጡት። ወፍታ ኢየሱስን ፈይዛ ምባን ነገር ወፍታ ኢየሱስ ፍነጀረኔ ጀሮን የችሩ አመንቲ ዳምባታኒ ነምቾ ደረጎ ወፍታ ኢየሱስ ፍደንጀቹላ። አሜን። ካናፊ ባተሜ ድፌ ባተሜ ደም ምቴቹላ ተሸክሞ አመጡት። ተሸክሞ እንዳመጡ ደግሞ ተሸክሞ አልወሰዱም ወዲ ወደ ቤት። ታሪክ ተለወጠ ማለት ነው። ታሪክ ተቀየረ ማለት ነው። ፈውስ አገኝቶ ራሱን ችሎ የተሸከመበትን የተኛበትን አልጋ ራሱ ተሸክሞ ወደ ቤት ተመልሶ በደስታ በምስጋና ተመለሰ ይላል እግዚአብሔር ቃል ሲናገር። የጌታ ስም የተባረከ አሜን። ደስ ይላል። ቱፒዋ ቀዮ ከነ ድባት ነው ምጭኩኒ ባተሜ ድፌ ባተሜ ደብየ ለምቲ ባተሜ ድፌቲ ስሬ ረጭ ይዛቱረ ሞ ባደቴ ገመቹዳኒ ገመዳ ገለተ ዋቀዮ ገልቻ ነሞቲ ባየስ ሞ ድንቅ ሲፈቻ ገሌ ነሞቲ ባየስ ድንቅ ሲፈታን ጀጩ። አሜን። ከነምኒ አከ ድንቅ ሲፈት ነው ሞጉቹ ደንዶ እኙራ ዋቀዮ ድዋዳ ገለኒ ዋቀዮ ፈታ። አሜን። ጀራሳ ነገሩ ተባ ጉዳት እኮ ተሳን አርገት ባየና ነው አይቹዳ ነማቱ ሳን ድራትሮ አይቹ አከት ገራ ክርስቶስ ትፊራን አባንጀቹ አብዲ ጉታታኒ ኢዘን እንደምነቹ ገራ ኩታታኒ አመንቲ ቀባታኒ ትጀርሱኒ ነምጨ ፍራታኒ ኢንፋየ ነምጨ ኩንጀራኒ ነምጨ ባንዴ ደብነ ኩኒ ባታሜ ደመቱን ተይኒ ኦፍ ደንደ ኤገለ ካንጀር ተኩቱ አመንቲ ከሲ ሳንከ ትረጀቹ ካለኒ ዋቀየ ፈታ። አሜን። ኤሳውየ ተሸክመን እንዳመጣ ተሸክ ደሞ ተሸክመን አንወስድ ወደ ቤቱ አሁን ራሱን ችሎ ወደ ቤቱ ሄዳል ብሎ አምኖ የመጡ ሰዎች ናቸው። በጣም ደስ የሚል ሰዎች ናቸው። የሚረዱ መርዳት ብቻም ሳይሆን ኢየሱስ ይረዳል ኢየሱስ ይፈውሳል ብሎ ያመጡ ሰዎች ናቸው። በጣም ደስ የሚል ነው ማለት ነው። የጌታ ስም የተባረከ ይሁን። አሜን። እና ዛሬ እግዚአብሔር በብዙ መንገድና በብዙ ነገር ማለት ነው ወንድሜ እህቴ እግዚአብሔር በአንተ በኩል ብቻም ሳይሆን በሰው በኩልም በአንተ ላይ እግዚአብሔር በሰው እምነት ማለት ነው ያንተ ነገር ያንቺ ነገር እግዚአብሔር በእምነት ይዞ የሚጸልዩ ሰዎች ካለ ስለ አንተ ስለ አንቺ ወንድሞች እህቶች የሚጸልዩ ካለ በእነሱ በኩልም ያንተ ነገር ሽባይ ይተረተራል። አሜን። ኢብን አጥያቲን ይቅር እግዚአብሔር ይላል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም የሰው የሆነ አጥያት እግዚአብሔር ምን አለ ጌታ ኢየሱስ ልጄ ሆይ አለ አጥያቲን አጥያቲ ተሰርዮል አለ። አሜን። በቃ ኢፈመሲ ጎዴራ ጮቦከ ሲ ኢፈመራ ጀሪ እኩበ እንል እኮ ዘቱሲ ጮቦ ይሳከ ዘጅሩሲ ወልማን ባተን ኢቪደን ነምጮ ባይን ቀቡ ጂ ወልት ባተን ኢቪደን ነምጭ ነምጨ ዱዋ ባተን ምቲም ዋን ማን ቀቡ ጂ ባተን ኢድፋንጀቾ። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። ሰዎቹ እስከምን ድረስ ነው እሱን ያስጠነቀና በሽታው ሸክም አለ ሰውዬ ማለት ነው። አጥያ ሸክም ነው። እግዚአብሔር ቃል እናንተ ሸክማቸው ከበደ ወደ እኔ ነው ይላል አላለ እግዚአብሔር ቃል። እኔ መሰርፋቸዋለሁ ይላል። እና አጥያት ሸክም ነው በሰው ላይ ማለት ነው። እና ሰውዬውን ከነ ሸክሙ ነው ተሸክሞ ያመጡት። ዛሬ ወንድሞቼ እህቶቼ እግዚአብሔር ልጅ ኢየሱስ ሸክማችንን ሊሸከም የመጣ ወንድሞቻችንን እህቶቻችንን ተሸክመን ወደሱ እንኳን በጸሎት እንድናቀርብ ይፈልጋል ማለት ነው። የጌታ ስም የተባረከ ይሁን። በፊዚካል ሰውዬን አንስቴ የሆንን እህትና ወንድም እንድንሸከም ሳይሆን እግዚአብሔር በጸሎት እንኳን ሰው እንድንሸከም ይፈልጋል ማለት ነው። እንድንጸልይለት ይፈልጋል ማለት ነው። ለእርስ በርሳችን እንምንጸልየው ጸሎት ማለት ነው። በእግዚአብሔር ፊት ትልቅ ስፍራ አለ ማለት ነው። ኦሊ ኬኛ ኦሊቭ ካራቹ ፍለ ዋቀዩ ቡኬቲ እዶ ኦላና ቀበይቹ ዋቀዩ ድረቲ ኦሊ ኬኛ ካራቹ እቹ ጩቡ ፍለ ነገርን ኢፈማቹ አበሉ ጩቡ ሸዲ ሲፍ ጩቡ ሳድ ኢፍሲ ደጠቢ ሳት ገርጋሪ እናጀን ደጠቢ ሸት ገርጋሪ እናጀን እዶ ዲበ ሳት ገርጋሪ ረክነሳ ከ ሳት ገርጋሪ እናጀን ዋቀዩ ኒ ገርጋሪ እቹ ከለኒ ዋቀዩ ቲፈታው ኢሲኒየዳ ኦሊማ ወጂኒ ዋን ጉዳ ተቆነሚ ኦሊ ወጂን ባ ተጀርሱ ይወረቆብነ ለቆሰሜ ገጀሬ ድበታ ሻና ፉርጃዳ እንጀር ነማተሚ ትገሩ ነው ባቹ ደንዳ ዮትል ማማ ለፈከኝ ነማ ፉርጀኖ ትል ማማ ይናልፈከኝ ነማ ፉርት ነው ባታ ጀረጋ ነማ ፉርቱ ለማገመና ለማገመና ይናቀበነ ምቾ ነማ ይሜቀባት ይደፈቹራ
nama furtu baati afur jedha miti lakkoofsaan hin geenye garuu caafanni qullaani jarri kun jechuudha jara sana keessa nama afur namicha baatan kana keessa amantii jira jechuudha amantii namicha sana fayyisu jara kana keessa ture jechuudha kana duwwaa mitiin baatanii dhufuu duwwaa mitiin fuudhaniiti jedha bantii manaa saaqaniiti jedha asii ol baasanii baatanii lafarra dhufuu duwwaa mitiin baatanii ol baasuu laalme waan kabbaan nagar nu haala si gaa itti sarraa siraa maalatu naa igeetaa simee tabaarrakeeyyuu sa'oochuu izoon damattu maalatu naa baxaaraa laayimu koo izoo wattu kaman gadi hindaamattu wichaam saayoon izoo dammoo wada xaaraa wattu ilaal bataam dissi mil nagar naa na bayiminaa tuundi mochaachin itoochaan ula egzaabiheer izeen mawxaati ni chilaalee maalatu naa maasaayyati ni chilaalee maalatu naa egzaabiheer yaal እግዚአብሔር ደግሞ አንተን የሚቆያል አንተ ውስጥ ያለን እምነት እነሱን እምነት አይቶ አይደለም ዛሬም የወንድሜ የእቲ ሽግር ብቻም ሳይሆን ያንተ እምነትም ይታያል ማለት ነው ባንተ እምነትና እግዚአብሔር የእቲ ሽግር ይፈታል ማለት ነው ያንተ እምነት ባንተ ውስጥ ያለ እምነት ማለት ነው ማዶ ያለው ሽግር ይፈታል አሜን እንኳን እዚህ ማዶ ያለው ሽግር ይፈታል ማለት ነው አንተ እዚህ ወነታ ምን አለ ከሌላ ቦታ ችግር ይፈታል ማለት ነው ከሌላ ቦታ በሽተኛ ይፈወሳል ማለት ነው ኢየሱስ ክርስቶስ ጌታ ነው እና አንዳንድ ጊዜ ለርስ በርሳችን ትልልቅ እኛ ድርሻ አለን ማለት ነው ለወንድሞቻችን ለይቶቻችን ኢብን ድርሻ አለን እኛ ራሳችን ሲጸልይ ከሰዎች ሸክም ይወርዳል ማለት ነው ሰውዬ ነፃ ይወጣል ከጥግኝነት ይወጣል ማለት ነው ከመሸከም ራሱ አቅቶ የወደቀ ሰውዬ ተኝቶ የነበረ ሰውዬ ተነስቶ አልጋውን ተሸክሞ ወደ ቤት ወደ ኢየሱስ ክርስቶስ ጌታ ነው ነምጭ ኩፌ ጪሳት ረሰኒ ገመዴ ጭቡንሳ ኢፋሜ ፍድኩም ንሳት ፈየትዩ ስሬሳ ባጣቴ ገራ ማነሳቲ ገሌ አራስ ኦቦሌሳ ቦሊቲ ወሐቀይ ሐርዋን ጉዳሴ ነጨታ ሲከሳ ኩኖ ገላና ገማራቲ ኩኖ ቢየብራራቲ ረክነና ሞታ ሂኩ ካንደንደው አማንቲ ሲከሳ ትራይቹ አማኒ ቦሌሳ ከሰ ዶቶ ኮትራካታ ጅቦች ከሳ ሂታ ኢየሱስ ክርስቶስ ኮፍታ አሜን አናብ ድቢ ዋቀዩራ ኢሳከና ደጀቹር ጋይኒ ንትድበተ ወራ ወይ አማንቲ ካን ጭቡና ማብጥ ኢሱ ደንደው ጀረኒ ካናሳ አጅረና ሞና ሲራን ዋቀዩቱ ኢሱ ደንዳ ማለ ኤውን ዋቀዩን ረብሳ ጅሮኒ ካለፈት ኢዲተን ሞራ በርሱተ ሴራ ትሮን ጀቹ ሴራ በርሲሱ ሳ ሴረ ሰናብ ጅራቱ ቱንታነ ሴረ ዋንበርሲሰኒፍ ወይ መሴራ ዱበቹ ማለ አከ ሴረ ጅሩ ቶረን ጅራን ኔትሮን ሳን ካናፊት ይዩላ ካና ጀረን ማይኒ ኩን ጅራኒ ዋቀዮና ረብሳ ጅራና ምቺ ኩን ጀረኒ ካን ጭቡና ማዲሱ ዲንደው ታሰን ጅሩ ዋቀዮ ማለ ይደን እኑ ፊሳፉ ዋቀዮ ተሳንቱ በቀም ማለ አንድ እግዚአብሔር በስተቀር አጥያትን የሚሰር ማን ነው እግዚአብሔርን የተሳደበ ነው የሰውዬ ይሉ ነበር ሰው ብሎ ስለሚያምኑ በሰውነቱ ያምናሉ በአምላክነቱ አምኖ ነበር ኢየሱስ ፍጹም አምላክም ፍጹም ሰው ነበር እነሱ እኮ በአንድ በኩል ብቻ ያምናሉ በአንድ በኩል ብቻ በማመን ወደ እግዚአብሔር ለመቅረብ ይፈልጉ ነበር ክርስቶስን ሰው በመሆኑ ብቻ ነው ከማርያም ወለዱ ብቻ ነው የማርያም ልጅ መሆኑ ብቻ ነው እነሱ የሚያምኑት የእግዚአብሔር ልጅ መሆኑን አምነው አቁም እና ስለዚህ ምን አሉ እግዚአብሔርን እየተሳደበ ነው አሉ እሱ ግን እየተሳደበ ዋና ሚሽኑን የተላከውን ተልእኮ የፈጸመ ነበር ልጄ ሆይ አለ አጥያቲ ተሰርዮል ያለ አለ በቃ ስለዚህ ኢየሱስ ስላንቲም ላንቺ ወንድሜ እህቴ እግዚአብሔር አጥያቲን ይቅርላል አሜን ማንንም ሰው ለማንም አጥያት ሊቅር ሊል ይችላል ላይልም ይችላል ግን ሰው ድርሻ አለ በምን ድርሻ አለ እርስ በርሱን ሊበዳደል ይችላል ማለት ሊጎዳዳ ይችላል ግን ምንድነው በጎዳው በተጎዳው ይቅር ማለት ስል ይቅርታ ከክርስቶስ ብቻ ነው ከማንም አንማር አሜን እንደ ዘራችን እንደ ቤታችን እንደ ቤተሰባችን አይደለም ኃጢያት ይቅር ማለት ምን ይችላል ኃጢያታችን ከክርስቶስ ኢየሱስ ይቅር የተባለ ሰዎች ብቻ አሜን በቃ ኃጢያቲን ክርስቶስ ይቅር ካለክሊ አንተ ለወንድም ይቅር ትላለ በቃ ይቅር ትላለ ይቅርታ ከእግዚአብሔር ብቻ ነው እነሱ ፈሪሳውያን ራሱ ተናግሮታል እኮ ይሄ ኃጢያት ይቅር የሚል ክርስቶስ ሳይ አሁን እነሱ ምንድነው ያሉት ክርስቶስን ሰው መሆኑ ብቻ ሲያቆጠሩት ነው ያላመኑት እንጂ እግዚአብሔር ግን ኃጢያት ይቅር እንደሚል ራሱ እነሱ ተናግሮታል በዛ በሰውነት ብቻ ሰው በመሆኑ ብቻ በማመናቸው ነው ይሄን የተናገሩ ግን እግዚአብሔር ልጅ ኢየሱስ ሰውም ነበር እግዚአብሔርም ነበር እዛ ጋ ማለት ነው ስለዚህ ሰው በመሆኑ ምሳሌ ሆኖ እንደ ሰው ተመስሎ ለሰው ሁሉ ይቅርታ ለማድረግ ሰው መስሎ በማላቸው ስለተገኘ ሰው ብሎ ያስቦታል ኢየሱስ ክርስቶስ ግን ትልቁ ድርሻው የመጣለት ለሰው ሁሉ ኃጢያቱን ይቅር ለማለት ነው አሜን ስለዚህ ወገኖቼ የክርስቶስ መቀበልና አለመቀበል ህርቅ ከእግዚአብሔር ጋር የሚናደርገው ክርስቶስን በመቀበል ብቻ ነው ህርቅ በምንም በኩል አናገኘው
ትልቅ ተራሮች ብንዞርም ጫፍ እስከ ጫፍ ዳር እስከ ዳር ብንሄድም ከላይ እስከ ጥልቁ ድረስ ብንገባም ከክርስቶስ በስተቀር ኃጢአታችንን ይቅር የሚል ማንም ምንም የለም። አራት ነጥብ ማለት ነው። ምክንያቱም የእግዚአብሔር ቃል ነው ይሄን ነገር የሚለው እና ስለዚህ በክርስቶስ ምን እናገኘዋለን? ይቅርታ እናገኛለን። ሰውየው ኃጢአት ይቅር ያለ በሽታውን የሚፈወሰ በነፃ በደስታ ወደ ቤቱ አልጋውን ይዞ እንዲመለስ አደረገ። ኢየሱስ ክርስቶስ ጌታ። ትልቁ መልስ ለሰው ልጅ የተሰጠ ክርስቶስ ኢየሱስ ውስጥ ነው መልሳችን ማለት ነው። ዴቢ ጉዳን እረ ጉዳን ዴቢ ልቡ ነማቲፍ ፎን ነማፍታ ኦቹራ ክርስቶስ ኢየሱስ ኬሰ ጅረቹ ጋራሮ ኦልባኒ ለፈኬሰ ጨቢ ለፈኬሰ ገጠቀኒ ኤሪነ ለፋከነ ረዴመኒ ኢፍ መርገቹን እንደንደአ ኢፍ መርገቹን ገሩ ኢየሱስ ክርስቶስ ይተአመኑዳን አሜን። ኢየሱስ ክርስቶስ ኮፍታዳ አናፊ ኤፒፋማ ተባረኩ። ዛሬ መልእክታችን በዚህ ላይ እናቆማለን። ሌላ ቀን እስከምንገናኝ በሰላም ቆዩልን። እርጋጉ ያሐራቀም አስመረትን ጥሙራ ነጋር አንጉ ያብራ ታንገው ለገርት ኖትራ አስመረቲ ኤባራን ጥሙራ ኤፒፋማ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ የያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጆ የሐዋርያት በረከት ኤቢ ርገሞታ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ኤቢ ወርቁልቁሉ ከሁላችሁ ጋር ይሁን። ደከይሰ እግዚአብሔር ተጠብቃችሁ ፊቱ ይመልስላችሁ ሰላሙን ይስጣችሁ። ነጋሴ ይባክን በአብ አባት በወልድ በመንፈስ ቅዱስ አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሰጀረኒ እግዚአብሔር በፈቅ ዮ ዋቀዩ ሀየ ሌላ ጊዜ ዮ ዋቀዩ ጀዴ በሌላ ርስት እስከምንገናኝ ድረስ ወመተግሬ ብራዳን ካውላ ገሩት የእግዚአብሔር ጸጋ ይብዛላችሁ። ይያን አያኒ ዋቀዩ ሲኒቲ ፈባየቱ ጀቻ ሻሎም ብለን እንሰናበታችኋለን ጋራ ሲኒ ጀነት ዩ ሲንከከስና ኤፒ